ለኛ ቤተክርስቲያን እምነት መጽሐፍ ቅዱስ ብቻ ነው የእግዚአብሔር መጽሐፍ አንድ ፈጣሪ ብቻ አለ የሱ ፈጣሪ መጽሐፍ መጽሐፍ ቅዱስ ብቻ ነው በዓለም ያሉ የሃይማኖት መጽሐፍቶች ሁሉ የኛ አምላክ መጽሐፍ አይደሉም የነሱ አምላክ መጽሐፍ መሆን ይችላል የኛ አይደለም ለዚህ ይሄን መጽሐፍ ደግሞ አምላካችን በክርስቶስ ኢየሱስ አባታችን እርሱ ሲሰጠን መጽሐፉን እንድንበላው እንድናቀው እንድንገነዘው ይፈልጋል በሌላ ቋንቋ መጽሐፉን በትክክልና በአግባቡ እንድንረዳ በሌላ ቋንቋ መጽሐፉን በደም በልቶ እንስሳን አርዶ በልቶ በብልት በብልቱ እየከፈል እንደምልት ሙያተኛ ሰው በአግባቡ እየበለተን እንድናጠናውና እንድናቀው ይሄ ለዚህ ይሄ መደቡ እዚህ ጋር ይሄ ለዛ እቺ እዚህ ጋር ብለን እንድንረዳው መጽሐፉን እንዱ በደም ሳሳው ከዚህም እንደተገለበጠ እንደሱ አርጋብኩት ህዝቡን ማጉረስ ጤና አይሰጥ በልቶ የማስተማርና የመረዳት ጉዳይ ለምን ይመስላችኋል እስቲ በአንድ የቸርች መድረክ ላይ ሶስት አይነት ትምህርት የሚሰጠው ለምሳሌ ዛሬ ሳምንት አንድ ወንድማችን መጣ ወገኖቼ ድነናል ጸድቀናል ወርሰናል አሜን በሚቀጥሉ ላይ ያመጣል ወገኖቼ እኔ ፈራለሁ ዘመኑ ከፍቷል ሚድን ሰው ያለ አይመስለኝ በቀደም እንበል አይደንቲቲ ክራይሲስ የሚባለው የማንነት ቀውስ የሚባለው ችግር እንደ ጴንጤ ቸርች የትም የለም የማንነት ቀውስ ማለት ማን የት ነው ወዴት ነው ሲባል እኔ እንግዲህ ምንድነው የሚል ሰው ማለት ነው የማንነት ቀውስ ማለት ለምሳሌ አንድ የቀይ መስቀል ሰራተኛ የማንነት ቀውስ ችግር የለበትም አንድ ይሄ ፈርስት ኤድ የሚሰጥ ልጅ የማንነት እኔ የቀይ መስቀል ሰራተኛ መንገድ ላይ አንድ ሰው ወድቆ ሰዎች ከበውት ክብሪት እና ጭስበት እፍ በሉት ምናምን ሲሉ እሱ ዞር በሉ ይላል that means I am ማለት እኮ ነ እኔ ቀይ መስቀል ሰራተኛ ዞር በሉ ንፋስ ጥጡት ኦክሲጅን ይግባ እስቲ አምቡላንስ ጥሩ የማንነት ቀውስ የለ እኔ ቀይ መስቀል ሰራተኛ ነኝ ብሎ ያምናል እና ፈርስት ኤድ ለመስጠት ተሳካም አልተሳካም ይሞክራል አንድ ፖሊስ የማንነት ቀውስ የለበት ፖሊስ ነኝ ብሎ ያምናል ከነ ልብሱ ከነ ጋይዱ ከዛ በኋላ ከዛ በኩል ሌባ ሰርቆ ቢሮጥ ቁም ብሎ ያስቆማል እኔ ምንድን ነኝ ብሎ ያምናል ፖሊስ ነኝ ስራውን የሚያቃል አይደንቲቲ ክራይሲስ የሚባል የለበት አንድ ኦርቶዶክስ የማንነት ቀውስ የለበት በቃ እመቤቴ በራ ሲኦልም በገባ ታውጣኛለች በቀሚሷ ጫፍ ተሸፈኝ ገባለሁ ብሎ አምኖ ነው ምንም በዚህ ምንም አታናውጠው እግዚአብሔር ከላይ መቶ ካላናወጠው አታናውጠው ገብታችሁ አላ ሙስሊምም እንደዚሁ በቃ አምስቱን እንትኖች አሟላለሁ ፒላሮች ዘካ አወጣለሁ ሰግዳለሁ ምናምን በቃይማ ቀን አልፋለሁ ጴንጤጋርና ድንሃል አንተ ማን እኔ እንግዲህ ምንድነው ድንሃል ምንድነው ባለፈው ሳምንት ስንማር ድናችኋል ተብሏል በዚህኛው ሳምንት ደግሞ የመጣው አረጋናል ዳናችሁም ብሏል ያው እንግዲህ ያው መሃል ላይ ያው ለንደንም ላንደንም እንጅላለ ቀጥሎ ምንድነው የምትሆነ ምንድነው እንግዲህ አንተ ማን ወዴት ነህ እንዴት ነህ እንደፔንቴ አቋመ ቢስ ቀጥ ብሎ ያልቆመ የተደላደለ መሰረት የሌለው በትምህርት ነፋስ የሚዋዥቅ የለም ማለት ይቻላል እነቱ ይሄ ነው ኦኬ የእነተን ቃል በምን በቀንነት የሚናገር ይላል አሁን ግዝ ያልቆጠረ ሰው ቀንነት አይገባም ቀንነት ከተማ ውስጥ ምንድነው ቀንነት ማለት የዋህነት ገርነት ጅልነት ይመስላል ቀንነት ማለት ነው ኖ በግዝ የግዝ ጸባይ ነው ያለው በቀንነት የእግዚአብሔርን ቃሉን በቀንነት የሚያወራ ማለት ምን እንደታቃላችሁ የእውነትን ቃል በቀንነት አሁንም ራሱ አይመጣም እንዲያወራ ቀጥ አርጎ ከፍሎ የሚያስተምር የማያሳፍር ሰራተኛ ዚግዛግ አትቆረጠው እንደማለት በቀጥ አርገ ራይትሊ የበለጥክ የሚያስተምር የማያሳፍር አገልጋይ ሆን እስቲ ኦሮምኛው ምን ይላል ቁጥር 15 አቲ
አቲ አከ ሆጅታ ቆራሜ ፍረተሜ ዋንት የለው ህንቀምነት አከነማ ድብጭ እሰዱጋዳን ቀጀልቶት ሆጅቱት ዋቀይድረ ኦፍጣበች ሱዳፍ ዳመይ እሺ በቅንነት የሚናገር ሚለውን ኦሮምኛው ምን አለው ቀጀልቶት ይላል ምን ማለት ነው በትክክል ማለት በትክክል አዮ አሁን የከተማ ቋንቋ ቀንነት ግዝ ካላወቀ አይገባም ቀንነት ማለት የቧ አይደለም በቀንነት ማለት ቀና ማለት ቀጥ አርጎ ከፈለ ነው በትክክል ማለት ነው እንግሊዘኛውን እኔ study to show thyself approved unto God a workman that needs not to be ashamed rightly dividing the word of truth ምን ያረክ rightly dividing the word of truth then below እንትን ይያሉ አይደል ተጣፋለ አትጣፋም ያል ዚግዛግ አትቆረጠው rightly ምን ያረገ dividing the word of truth ቁጭ በል rightly ምን ማለት ነው በትክክል ምን ያረክ እየከፈልክ እየበለጥክ የምታስተምር እማታሳፍር ሰራተኛ ሶ ስለዚህ ምን አለ ሰራተኛና ማያሳፍር ሰራተኛ አለ ሰራተኛ ማን ነው እንደተገኘው ያጋጨም ያስተምር የማያሳፍር ሰራተኛ ማን ነው rightly divide ያረገ እየበለተ የሚያስተምር ህግ ይሄ ነው ጸጋ እዚህ ጋር ሙሴ እዚህ ጋር ነው ክርስቶስ እዚህ ጋር ስለዚህ ምን ያረግ እየበለጥክ እየከፈልክ የምታስተምር ሰው ሁን አለ አሁን እዚህ ቤት ውስጥ ያላችሁ ሰዎች እግዚአብሔር የሰጠን እድል ምንድነው ማለት ነው የሰጠን እድል ከዚህን ቀን ጀምሮ መጽሐፍ ቅዱሳችንን እንዲሁ ይዘነው ምን ሄድ ምን መልስ ውዳሴ ማርያም ሆኖ ያቆማል ምን ይሆናል ማለት ነው በአግባቡ በልተን ምን ረዳ እቺ ለዚች ነች rightly divide ያረግ እዚህ ጋር አሃ እኔ እኮ መጣፋይ መሰለኝ ይሄን ጥቅስ እኮ ለኔ ወስጄው ነው አሃ ለካ እኔ እዚህ ጋር ነኝ ያለው ይሄ ጥቅስ ደግሞ አውዱም ምንም ምንም የሚያወራው እዚህ አሃ ይያል ከዛ በኋላ አንዱ መጥቶ ተጣፋለ ትወለወላለ ቤቴን አጸዳለሁ ይላል ሲል አትፈራም ያን አሃ እግዚአብሔር ቤቴን ላጽዳ ካለ የዛሬ ሳምንት ቸርቹስ ማንንም አያገኝ ማንን ከማን ይጀምራል መሰለ ወለውላለው ካለው ሰው የነም ይጀምረው ችግሩ ከሱ ነው ይጀምረው ኖ በጭራሽ ለዚህ ነው ከይቅርታ ጋር ብዙ ሴት ነቢያቶችን ብዙ ማንፈቅደው እነሱ ሁሉ ጊዜ በሲ ወለወል ነው የሚያውቁት እሺ አባ I love you Jesus no dehalen okay ይሄ ማለት ነው ወንጎች ማለት ይሄ ያምላክ መጽሐፍ ይሄ የእግዚአብሔር መጽሐፍ የምን ሃይማኖት መጽሐፍ የእስላም የኦርቶዶክስ የጴንጤ የካቶሊክ የማን ነው የማንም አይደለም የማናቸውም አይደለም መጽሐፉ ያምላክ መጽሐፍ ነው እግዚአብሔርን መጽሐፍ ሲልክ ለጴንጤ ከላይ ወደታች ወረወረው አይደለም እግዚአብሔር ይሄን መጽሐፍ ከላይ ሰጠው ለዓለም ህዝብ በሙሉ ነው እግዚአብሔር ይሄን መጽሐፍ ለዓለም ህዝብ ሲሰጥ የዓለምን ህዝብ ለሶስት ያየ ነው የዓለም ህዝብ ለሶስት ይከፈላል ነጭ ይሁን ጥቁር ይሁን እሱ የራሱ ጉዳይ ቻይና ይሁን አፍሪካ ይሁን ሞንጎሊያ ይሁን ጣሊያን ይሁን እሱ የራሱ ጉዳይ ብቻ ሰው ከሆነ ሰው በእግዚአብሔር አይን የዓለም ህዝብ ሲታይ ሶስት ቦታ ይመደባል ማንኛውም የዓለም ህዝብ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት በነበረው በምን ኪዳን ውስጥ በብሉይ ኪዳን ዘመን ውስጥ የዓለም ህዝብ ለሁለት ብቻ ይከፈል ነበር የዓለም ህዝብ ቁጥሩ ሚሊዮንም ይሁን 100 ሚከፈለው ለሁለት ነበር ያም አንደኛው አህዛብ የሚባለው አብዛኛውን ቁጥር ያዘው የዓለም ህዝብ ነው ጥቂት ቁጥር ያለው የሆነ ቤተሰብ አለ ምን ይባላል እስራኤል ይባላል ስለዚህ መጽሐፍ ቅዱሳችን በብሉይ ኪዳን ውስጥ የነበረው የመጽሐፍ ቅዱስ ክፍል ብሉይ ኪዳን
ያው ይሄ ብሉይ ኪዳን መጽሐፍ ውስጥ እምታገኙአቸው ወገኖች ስንት ብቻ ናቸው? ሁለት ናቸው። ምንና ምን? ስልጣን አህዛቦችን ታያለ። ባቢሎን፣ ግብጽ ምናምን ምንድነው ስሙ? ዮርዳኖስ፣ የአረብ ምድር ወደዛ ደግሞ ከእስራኤል በላይ ያሉ አገሮች እነ ሊባኖስ፣ እነ ሲዶና፣ ሌሎችም የአህዛብ ምድሮች ራቅ ሲል እነ ፋርስ፣ እነ ሜዶን፣ እነ አሶር ወዘተ የአህዛብ ታሪክ የአህዛቦች ከነሱ ጋር ደግሞ በተነካካ መልኩ አንድ ህዝብ አለ። ይሄ መጽሐፍ በወፍራሙ የተሰጠው የኪዳን ህዝብ አለ። ጥቂት ነው ቁጥሩ። ማን ይባላል? እስራኤል በብሉይ ኪዳን። ስለዚህ በብሉይ ኪዳን ዘመን ይሄ የህጉ መጽሐፍ፣ ይሄ የብሉይ ኪዳን መጽሐፍ ለማን ተሰጠ? ለአህዛብ ነው? ለእስራኤል? አሁን ሁለት ጥቅስ እኔ እነዚህን ሶስቱን አንዴ ከማንበባችን በፊት በብሉይ ኪዳን ዘመን እስራኤላዊ መሆን አይሁዳዊ መሆን ብልጫ አለው? አለው። ኦኬ፣ እስቲ አውጡልኝ ሮሜ መጽሐፍ ላይ ምዕራፍ 3 ሂድ። ሮሜ 3 ቁጥር 1 እንግዲህ የአይሁዳዊ ብልጫው ምንድር ነው? እዚህ ውስጥ ብልጫ አለው? አለው። በስንት ነገር? ወይስ የመገረዝ ጥቅሙ ምንድን ነው? በሁሉ ነገር ብዙ ነው። ምናዊ መሆን አይሁዳዊ መሆን በብዙ ነገር ምን ነበረው? ብልጫ አለው። ለምሳሌ ቀጥሎ ቁጥር 2 አስቀድሞ የእግዚአብሔር ቃላት እነዚህ 39 መጽሐፍት የእግዚአብሔር ቃላት አደራ ተሰጧቸው ለነማን? የትኛው ነው? ይሄ አዲሱ ኪዳን ነው ወይስ እዚህ ውስጥ ያለ? አቤት፣ ይሄኛው ኪዳን። አሁን አንድ መጽሐፍ አውጣ፣ ሮሜ ምዕራፍ 9 ቁጥር 4 እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የትኛው ኪዳን? አቤት፣ ብሉይ ኪዳን። ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው። ልብ በሉ፣ እነርሱ ምኖች ናቸውና? እስራኤላውያን ናቸውና ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃላት ለእነርሱ ናቸው። ስለዚህ ብሉይ ኪዳን ውስጥ ስንት ወገን አለ? አህዛብና አይሁዶም እስራኤል። እስራኤላዊውም አይሁዳዊ መሆን ከኪዳን አንጻር፣ ከመቅደስ ስርዓት አንጻር፣ ከሕግ አንጻር ብልጫ ነበረው። አሁን አህዛብ አሉ፣ እስራኤል የሚባል ህዝብ አለ። ወንጌል አስቀድሞ ለአይሁዳዊ ቀጥሎ ለግሪክ ሰው ይሰበካል። ሲያምን አይሁዳዊም አይሆንም ግሪካዊም አይሆንም። ማንም በክርስቶስ ቢሆን ምን ይሆናል? አዲስ ፍጥረት ይሆናል። ይሄ አዲሱ ፍጥረት የእግዚአብሔር ምን ትባላለች? ቤተ ክርስቲያን ይባላል። ማህበሩ፣ ጉባኤው፣ ስብስቡ። ይሄ ማህበር፣ ይሄ ሶስተኛው ወገን የእግዚአብሔር ቤተ ክርስቲያን የክርስቶስ አካል የበጉ ሚስት የምትባለው ነች። አሁን መጽሐፍ ቅዱስ ውስጥ ያሉ ጥቅሶችን እያወጣን ስናነብ አንድ ንባብ ስታነቡ ያ ንባብ የሚያወራው ወይም ስለ አህዛብ ነው ወይም ስለ አይሁድ ነው ወይ ደግሞ ስለ እግዚአብሔር ቤተ ክርስቲያን ነው። በልቶ ማየት ጥቅሱን ያስፈልጋል። ከፍለ በደማይ ይሄ ነገር የሚያወራው ቸርችን ነው አህዛብን ነው አይሁድን ነው ወዘተ ብሎ ማጥናት እንዴት እንደሆነ አሁን ይህቺ ዝም ብዬ መንደርደሪያ ነች። ወደ ዋናው ነገር ስንመጣ ብርት ይልልና ብዙ ጊዜ አህዛቦችና ለአህዛብ የተጻፈውና ነገርና የቤተ ክርስቲያን ነገር ለመለየት ይቀላል። ሚምታታብኔቱ ነው ለአይሁዶች የተጻፈውና ለቤተ ክርስቲያን የተጻፈው ነገር ለመለየት ይከብደናል። ለምን? አብዛኛው የብሉይ ኪዳን መጽሐፍ የተጻፈው ስለ አህዛብ ነው ስለ አይሁድ ነው? ምንም የአህዛብ አንድ ወገን አይሁድ አንድ ወገን ቢሆንም ህጉ፣ መጽሐፉ፣ ኪዳኑ ይሰጠው ለማን ነው? ለዚህ አብዛኛው ታሪክ የማን ታሪክ ነው? የአይሁዶች ታሪክ፣ የህግ ታሪክ ነው።
የነሱ ነቢያቶች ታሪክ ነው ወዘተ ወዘተ ቀጥሎ ያለው ለየትኛው ወገን የተነገረ ለሶስተኛው ወገን ማነች አዲስ ኪዳን የተገባላት የክርስቶስ ቤተክርስቲያን ስለዚህ ወፍራሙ ክፍል ውስጥ ያለው ይሄ የሕግ መሰጠት የኪዳኑን የተስፋውን ቃላት ያባቶችም ለነርሱ ናቸው የተባለላቸውን ጥቅስ እዚሁስ ካሉ ጥቅሶች ጋር መጀመሪያ ማስተያየት ያስፈልጋል እዚሁስ ላንተ የተጻፈውን በደንብ ካወቅክ በኋላ እዚሁስ ያለውን ለመለየት ይቀላል በጣም በሚያሳዝን መልኩ ለአይሁዶች የተጻፈውን ጽሑፍ ክርስቲያኖች በጣም በጥንቃቄና በብስለት ሲያቁት ለቤተ ክርስቲያን የተጻፈውን ነገር ግን ኢቭን ከፍተው ማያዩዋሉ ማይለዩዋሉ እንኳን ሊለዩት ማያነቡ ሲያነቡ እንቢ ይላቸዋል ሲያነቡ እንቅልፍ ይጥላቸዋል ለአይሁዶች የተሰጠውን እዚሁስ ገብቶ ሲያነቡት ደስ ይላቸዋል ደስላችሁ አንድ ወጣት ልጅ ብዙ ጊዜ ማነሳው ምሳሌ ዳዊት የሚባል ትንሽዬ ልጅ ጎልያድ የሚባል ትልቅ ኢየሱስ ሲጥል ታሪኩ ደስ ይላል እንትና አለ እናንተ በተገዳደርከው በእስራኤል አምላክ ሲመጣበት ወረወረው ወነጨፈው ግንባሩ ላይ ተቀረቀረ ጎልያድ ሞታ አንገቱን ቆርጦ ያዘው ሰፈር ሲገባ የሰፈር ሴቶች ይዘፍኑለት ጀመር ረዴ ብለው ደስ አይልም ታሪኩ ደስ ይላል እዚህ ጋር ስትመጣ አባቶ አንተ በእኔ እንዳለ እኔ ባንተ እንዳለው እነሱ በእኔ አንድ ሲሆኑ አንድ ብንሆን ሲል ምንድነው ትል እኔ ባንተ ሲሆን አንተ በእኔ እኔ በእነሱ ሲሆን ይህን ነገር ከማሰብ ምን ይሻላል ነገራችሁ ሊሆን ይችላል አንዲት እህቴ ምናልባት ትኖር ይሆናል እዚህ ውስጥም አንድ አገልግዬ ቤት ስገባ ምሳ እየበላሁ ደወለችልኝ ከሆነ ቸርች አባል ነች ደወለችልኝ ዴቭ ደስ ብሎኝ ነው ዛሬ ደወልኩልህ ምሳዬ ምን አግኝተሽ ነው ዛሬ እኛ ቸርች ኤፌሶን ተሰበካለች እውነት ነው ማለት ኤፌሶን ሰምታጣቀ መጽሐፉን እና ንባቡን ጅምጣቀ ኤፌሶን በዝርዝር ሲሰጥ አጣቀ ለምን ምንም እግዚአብሔር ካረዳ ኤፌሶን አይጠምህም ከበሰልከ ነው ኤፌሶን የሚጠም አጥንት መቆርጠም ከጀመረ በተረፈ ነው ይላል በርሱ ስራ እንደዚህ ልትሆን አረጋችሁ በርሱ ስራ እንደዚህ ሆነ በርሱ ስራ አስቀደመን የተወሰን ምድናት በርሱ አስቀደመን የተወሰን የነገ እዚህ ጋር ስመጣ ቀይ ባህርም በፊታቸው ነበረ ፈርዖንም ከኋላ ነበረ እግዚአብሔር በበትር መታዋለው ባህሩም ተከፈለ ህዝቡም አለፉ ከበሮ ይዞ ይዘምሩ ጀመር ደስ አይልም ደስ ይላል ለልጆች ደስ የሚል ነው አሁን እንዴት እንደምናጠና ላሳያችሁ ለአህዛቦች የተጻፈው ጽሑፍና እሱን ቤተክርስቲያን ውስጥ አምጥቶ ለማስተማር ብዙ ጊዜ አብሮ ማይሄድ ስለሆነ ለአህዛቦች የተጻፈውና ለቤተክርስቲያን የተጻፈው ለመለየት ቀላል ነው ለምሳሌ በኢየሱስ ክርስቶስ በማያምን ይፈረድበታል የሚል ጥቅስ ስታነብ ይሄንን ቸርች ላይ ተሰብካለን ላመኑ ሰዎች ሰብካለን በጣም ግልጽ ነው ለነማ እንደሚያወራ አሁን ተነስቼ ቄስ ካሳው ዴ ወንድም ያብቴ በኢየሱስ እኮ ያላመነ ይፈረድበታል ብል ይጣቀማቸው ኦሬዲ ምን ብሏል ለዚህ ጥቅሱ ስለነሱ ሳይሆን ስለሌላ እንደሚያወራ ይገባናል አሁን በአብዛኛው የተምታታ ቸርች ውስጥ ያለው የኪዳን ልዩነት የጠፋው ጸሎታችን አምልኳችን ሁሉ መዝሙራችን ሁሉ ግልብት መጥመጥ ብሎ የተበለሻሸው ምን ይዞ ምን ጨብጦ ያጣ ነው በአንድ መድረክ ላይ ሶስት ነገር በአንድ የሚነገርበት ምክንያት በአይሁድና በእኛ መካከል ያለውን የጥሪ ልዩነት የተስፋ ልዩነት የአገልግሎት ልዩነት የህይወት ስርዓት ልዩነት የጸሎት ልዩነት የአምልኮ ልዩነት የሁሉንም ነገር ልዩነት አለማወቃችን ነው ማለት ነው ስለዚህ ቤተክርስቲያን እንደሞኛት ሶስተኛው ገነች ሌላ ነች ኤፌሶን 1 ቁጥር 22 ማነች እሷ ሶስተኛው ግን ማነች ቤተክርስቲያኑስ ዘምሩ እንደ ቤተክርስቲያን ነው ያላችሁት እንደ ሐዛብ ናችሁ ወይስ እንደ አይሁድ ናችሁ ሁሉን ከግሩ በታች አስገዛለት ከሁሉም በላይ ራስ እንዲሆን ለቤተክርስቲያን ሰጠው አሕዛብ አሉ አይሁድ አሉ ክርስቶስን የማን ራስ እንዲሆን ሰጠው ለቤተክርስቲያን ራስ እንዲሆን ሰጠው እርሷ ማነች እርሷም አካሉና ሁሉን በሁሉ የሚሞላ የርሱ ሙላቱ ናት ቸርች ማናት
አህዛብም አይደለችም አይሁድም አይደለችም ሁሉን በሁሉ የሚሞላ የርሱ ምኑ ነች ሙላቱ ነች ዛት ሚስ አካሉ ነች እሱ ራስ ነው እሱ አካሉ ወይም የሱ ምኑ ነች ሙላቱ ነች አሁን ቤተክርስቲያን ማን እንደሆነች ማሰብ እግዚአብሔር የሰጣትን ቦታ ማወቅ ምን ሰብከውን ስብከት ይቀይረዋል ምን ዘምረው መዝሙር ይቀይረዋል አስተሳሰባችንን ይቀይረዋል ለአህዛብ የተጻፈውን አታመጣባትም ለአይሁድ የተሰጠውን አታመጣባትም እርሷ ሶስተኛ ወገን ነች እርሷ እግዚአብሔር ክርስቶስን ምን እንዲሆን የሷ ራስ አርጎ የገጠመባት እሷ ደግሞ የዋዛ እንዳትመስላችሁ እሱ ራስ እንጂ አካል አይደለም እርሱ ሙላቱ የሱ አካል የሆነችው ማነች ቤተክርስቲያን ነው ቤተክርስቲያን የክርስቶስ አካሉ ያ ማለት የሱ ሙላቱ ናት ራስ ካለ አካል አለ አካል ካለ ራስ አለ ግን ስንት ናቸው አንድ ነው የእግዚአብሔር ቤተክርስቲያን ከየት ነው የመጣችው ወንጌል ለማን ሲሰበክ ለአህዛብና ለአይሁድ ሲሰበክ አምነው የሚወጡት ለብቻቸው ስንተኛ ወገን ሶስተኛ ወገን ይሆናል እቺ ሶስተኛው ወገን ለነዛ የተጻፉትን ጥቅሶች ለነዛ የተሰጡትን ማስፈራሪያዎች ለሷ ማምጣት በተለይ ለአይሁድ የተሰጠውን የህይወት ስርዓት ለሷ ከተሰጠው የህይወት ስርዓት ጋር ማጋጨት ለአይሁድ የተሰጠ የነበረውን የአምልኮ ዘይቤ ለሷ አምጥቶ መስጠት ለአይሁድ የተሰጠውን ለእግዚአብሔር ያለ እይታና ስዕል በቤተ ክርስቲያን ውስጥ አምጥቶ መስበክ አንድን የአካሉ ብልት የሆነን ክርስቲያን እንደ አንድ እስራኤላዊ ሰው ማየት ክብራቸውን እኩል አርጎ ማየት ጥሪያቸውን እኩል አርጎ ማየት ተስፋቸውን የሁለቱንም እኩል አርጎ ማሰብ ትምርታችን እንዲምታታ ያደርጋል መዝሙሮቻችን እርስ በርሳቸው እንዲጋጩ ያደርጋል ኤፌሶን 5:29 Thank you Father ቤተክርስቲያንን ደሞ ያው ማንም የገዛ ስጋውን የሚጠላ ከቶ የለምና ነገር ግን የአካሉ ብልቶች ስለሆነን ክርስቶስ ደሞ ለቤተክርስቲያን እንዳደረገላት ይመግበዋል ይንከባከበውማል ቤተክርስቲያን ቀድማ ይተናታል የክርስቶስ አካል ሙላቱ ነች እሱ ራስ ነው እሷ የሱ ሙላት ነች እሷና እሱ አንድ ላይ አይደለም ያሉት እሷና እሱ አንድ ሆነዋል ቤተክርስቲያን ሌላ ክርስቶስ ሌላ ካሰብ አካሉን ገንጥለዋል ማለት ሶስተኛው ወገን ክርስቶስ የሆነ ቦታ እሷ የሆነ ቦታ አይደለች ቤተክርስቲያን ክብሯ ከዛ ያልፋል ክብሯ ከዛ ያልፋል ድጋሚ አውጡና እዩልኝ አንባችሁን ያለፋችሁ 1:2 ኤፌሶን 1:2 እስቲ እዩ ምንድነው ያነበባችሁ ያላችሁት ለማገልገል የምትፈልጉ ሰዎች ቸርች ምን ትመስላችኋለች መዘመር መስበክ መተንበይ የምትፈልጉ ቸርች ለእናንተ ማናት የሆነ የሃይማኖት ቡድን ስብስብ ናት ሰው የሆነ ሃይማኖት ቤት ውስጥ ይሰበሰባል በየሃይማኖት ቤተክርስቲያን እንደዛ ነች እስቲ ዋል ቁጥር 23 እርሷ ምኑ የማን እርሷም አካሉ እና ሁሉን በሁሉ የሚሞላ የርሱ ሙላቱ ናት ክርስቶስ ክርስቲያን ክርስቶስ ቤተክርስቲያን ራስ አካል
سنت سنت أبي أن هذي إني هلا جن بلتو تشون بتناتل عند أكال وستجب تنال يا أشي أكال يكذابير بيت كريستيان تبالالج سنت نوا وجنج سوست نوا وجنج هذي هلا جن عند لاي أكالونن ياندم داتشن بغل بغل كنا برتات كنا دكامن كنا غبزنا كنا سنفنا يا كريستوس يا اغزابير لج يا مسيحو يا كريستوس بلت هون تغتمان تشيرش مانج اسو راس اسواس اكالو يمان مولاتو يا كريستوس مولاتو راس بسماي اكال بمدر سنت ان انين كتاچ ستمتا انين كتاي ستقطقط انين كتاي ستاسدد كلاي بقيلال لمن تاسددني الله اندي اني تاچ يالوت اندي نكو انت مان اني يمتاسددني يا نازريتو يسوس ني امين اوكي ودي يني እኔም የርሱ የሚለየን ማን ነው እሱ ሁለታችን ተዋደናል አን ለያይም አንዶነናል እስቲ ከኔ ጋር አብራችሁ እመኑ እኔ በሉ የእግዚአብሔር ልጅ የክርስቶስ ያካሉ ብልቶኝ ተገጥም ያለው የገጠመኝ መንፈስ ቅዱስ ስለሆነ ሰው አያወጣኝም ዛቻ አያስወጣኝም ፍርሃት አያስወጣኝም አሜን በጭራሽ በጭራሽ አሁን ምን እንዳለ ታቃላችሁ ስለኛ ሲያወራ ኤፌሶን 5 ዋ አንዴ ላፍጥ ነው ባሎች ሆይ የባልና የሚስት ታሪክ ያወራኩ የባልና የሚስት ቸርች ማናት ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ወደዱ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነውር ሳይኖርባት ሳይሆንባት ቅድስትና ያለ ኖር ቶን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ልክ አንድ ወንድ አንዲትን ሴት እንደሚያጭ እሺ ቀጥለው እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል የገዛ ሚስቱን የሚወድ ራሱን ይወዳል ማንም ስሙ የገዛ ስጋውን የሚጠላ ከቶ የለምና ስሙ ማንም የገዛ ስጋውን የሚጠላ ከቶ የለም እስቲ ከኔ ጋር ሆናችሁ ዝም ብላችሁ ግግም በሉ እስቲ ግግም በሉ አመን እስቲ ኢየሱስ በሉ ከቶ ሊጠላኝ አይችልም ማንም በሉ የገዛ ስጋውን ሊጠላ አይችልምና ጥላኝ ብለው ሊጠላኝ አይችልም ምክንያቱም ስጋው ሆኛለሁ አጥንቱ ሆኛለሁ የርሱ ብልት ሆኛለሁ ያካሉ ክፍል ሆኛለሁ ኢየሱስ ሊጣላን ለምን ማንም የገዛ ስጋውን ሊጣላ አይችልም ከቶም ይጣላ አይለም ነገር ግን ያካሉ ብልቶች ስለሆነ አካሉ አለ ያንዳንዳችን ምኖች ነን ብልቶች ስለሆነን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ጭራሽ ምን ያረጋዋል ያካሉን ብልት ምን ያረጋል ይመገባዋል ይንከባከባዋል ገብቷቸዋል እቺ ስትቆስል ቆርጦም ይጣላል እንዴ ምንድነው እሱ ብለን አረጋለን እስቲ አይቆርጠኝም በል ማንንም የገዛ ስጋውን ሊጣላ አይችልምና ይሄ ነገር ስለምንድን የሚያወራው ቀጥሎ
ስለዚህ ሰው አንደኛ እናቱን ሳይሆን አባቱን ሁለተኛ እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አቤት ስንስጋ አባቱን ይተዋል እናቱን ይተዋል ከአብ ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥረው በባሪያ መልክ ይመጣል እነሆ እናት ሲሉት እናቴ ማነች ይላል ምን ፈልጎ ወንጌልን ከሰሙት ካመኑት ጋር እነዚህ የእግዚአብሔርን ቃል የሚሰሙ ማነች እሷ ሶስተኛው ወገን ማን ቅድስት ቤተ ክርስቲያን የክርስቶስ የአካሉ ክፍል በምን እናውቃለን ብዙ ሰው ይህን ጥቅስ ዳይሬክት የሚወስደው ለባልና ለሚስቶች ነው ለአበበና ለአልማዝ ነው ግን አይደለም ሰው አባቱና እናቱን ይተዋል ከሚስቱም ጋር ይጣበቃል የሚለው ሁሌ ለአበበና ለአልማዝ አይሆንም እንደውም ብዙ ጊዜ አበበና አልማዝ ላይ ውጤታም አይደለም ለምን ሲባል አንዳንድ ሰው አባቱንም እናቱንም አይተውም ሚስቱን ሲያገባ ለብታቸዋል በአርባና በአምሳ አመቱ ካገባ በኋላ ትንሽ ነገር ሲቸግሮ አባቱ ጋር ይደውላል እናቱ ጋር ይደውላል በአርባ አመቱ እማዬ የሚላል ቆራጥ ያለውን ቆርጦ የማይወጣ ብዙ ወንዳል እና ጥቅሱ ብዙ ጊዜ እና በበላይ አይሰራም በዋነኛነት ጥቅሱ የሰራው ማን ላይ ነው መልሰው ቁጥር 31 ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም ስንት እስቲ ጌታ በሉ ሊጠላኝ ከቶ አይችልም ማንም የገዛ ስጋውን ሊጠላ ከቶ አይችልምና ኢየሱስ ስለዚህ ሰው አባቱን እናቱን ይተዋል ከሚስቱ ጋር ይተዋል ሁለቱም አንድ ስጋ ይሆናሉ ቁጥር 32 ይህ ምስጢር ታላቅ ነው እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ እኔ ይህን ጥቅስ የምጠቅሰው ለአበበና ለአልማዝ አይደለም በዋነኛነት በትክክል አባቱን ትቶ ለመጣ በትክክል እናቴ ማነች ላለ ሚስቱን ለፈለገ ለእርሱ ነው የምጠቀመው አሜን ስለዚህ ክርስቶስ ከኛ ጋር ስንት ስጋ አቤት አንድ ስጋ አሁን አማርኛ ቋንቋ አካል የሚለውን ነገር እንዴ ሰብሰብ አድርጎ ነው የጻፈው ቁጥር 30 ጋር ሄድ ማንንም የገዛ ስጋ የሚጠላ ከቶ የለም ነገር ግን የአካሉ ብልቶች ስለሆነ አይደል የሚለው አካሉ ስላሉ ብልቶች ከታች ወርዶ አባቱና እናቱን ይተዋል የሚል ቃል ነው የተጠቀመው ከየት ነው እሱ ጥቅስ የተወሰደ ስለዚህ ሰው አባቱና እናቱን ይተዋል ከሚስቱም ጋር ይጣበቃል ሁለቱም አንድ ስጋ ይሆናሉ የሚለው ከየት ነው የተወሰደ ዘፍጥረት ምዕራፍ 2 ላይ አይደል አዳምና ሔዋን ራቁታቸውን ነበሩ ሁለቱም አይተፋፈሩም ነበር ብሎ ይዘጋዋል ስለማን ነው ያወራው አዳምና ሔዋን ጥቅሱ ከዛ ነው የተወሰደው መጣና ኤፌሶን ላይ አዳም እዛ ጋ ብድክ ብሎ ከንቅልፉ ሲነቃ ምንድነው ያለው ካፉ ሴትዮዋን ሲያት አጥንት ወጣች ተሰራች ብድክ ሲል ሲያት ምን አለ ይህች አጥንት ከአጥንቴ ስጋዋ ከስጋይ ያዙልኝ አጥንትና ስጋ የሚለው እስቲ ባይገባን በኋላ ስንማማር ይገባናል ባይገባንም ዝም ብላችሁ እስቲ አሁንም ግግም እንበል እስቲ እኔ በሉ የክርስቶስ የራሱ የክርስቶስ አጥንትና ስጋው ነኝ ከሌላ አልወጣሁም በሉ ከርሱ ነው የወጣሁት በሉ ይኸውላችሁ አዳም ከእንቅልፉ ሲነቃ እንዲህ አለ ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው አለ አይዟችሁ ተጽናኑ ጸበል ነው ምናምን ብላችሁ ተጽናኑ ባይሆን መግቢያዋን ቦታ ይልኝ ቤት እንደገባች እሷን አንተ የዳሰሳ ጥናት አርግ
ስለዚህ ጳውሎስ ሰው አባቱን እናቱን ይተዋል የሚለው ከዛ ጋር ካመጣው ጥቅሱን አዳም እንደነ ያለው አጥንቷ ካጥንቴ ስጋይ ከስጋ አይደል ስለዚህ እዚህ ጋር ብልቱ ወይ ያካሉ ብልቶች የሚለው ነገር የአዳም ቋንቋ ነው መሆን ያለበት ምኑና ምኑ የክርስቶስ አጥንቱና ስጋው በምን እናውቃለን እንግሊዘኛው ነው የኛ ያካሉ ብልቶች ይላል አይደል አይደል ያካሉ ብልቶች ነን ይላል አአ እንግሊዘኛው ይሻላል ምን ይላል እንግሊዘኛው for we are members of his body of his flesh you for we are members of his body ምን እና ምን ያካሉ ብልቶች ነን ካለ በኋላ እንግሊዘኛው ምን ይላል of his flesh and of his bones ምን እና ምን ነን ይላል ስጋውና አጥንቱ ነን ነው በሉ አሁን ድርቅ በሉ ከኔ ጋር እኔ ማለት ነው ከነ ድካሜ ከነ ብርታቴ ራሴን ከምገምተው ሰው ከሚገምተኝ ውጭ ነኝ አልፋለሁ የመሲሁ የክርስቶስ የእግዚአብሔር ልጅ አጥንቱና ስጋው ነኝ ማንም የገዛ ስጋውን የገዛ አጥንቱን ሊጠላ አይችልምና ኢየሱስ በምንም ሁኔታ ሊጠላኝ አይችልም የወደደኝ መውደድ በል ቀድመ ሁኔታ የሌለው ነው አንኮንዲሽናል ነው በል ሊጠላኝ አይችልም በል ድሮም የወደደስ ድሮም የወደደ ጸባይ ታይቶ አይደለም ድሮም የተወደድሽው ጸባይ ተገምግሞ አይደለም የወደደሽ አጥንቱ ስለሆንሽ ነው የወደደሽ ስጋው ስለሆንሽ ነው ማንንም የገዛ ስጋውን ሊጠላ አይችልም ሰው አባቱን እናቱን ይተዋል ከማን ጋር ስንት ይሆናል እና አሁን ከክርስቶስ ጋር አንድ ላይ ነን ወይስ አንድ ነን አደራ አንዳንዱ አንድ ላይ ነን ማለትም ይከብደዋል እንዴ ሆ ሱዛ ሆ ኛዚ ይቆጥተን አይደለም ክደት ይባላል ከክርስቶስ ኢየሱስ ጋር ስንት ነን ወይስ ስንት ላይ ነን አንድ ላይ ነን አረ አንድ ነን እርቀሃል ስል አጠገቤ አጠገቤ ስል ውስጤ ካድማስ ወዲያ ማዶ ሳስብ ለካ ጠጋብለ እኔው ጋር ነ ኦ አንተን መጠበቁ መልካም ነው መልካም ነው መልካም ነው ቃልህን መስማቱ መልካም ነው መልካም ነው መልካም እርቀሃል ስል አጠገቤ አጠገቤ ስል ውስጤ ካድማስ ወዲያ ማዶ ሳስብ ለካ ቀረብለ እኔው ጋር ነ እንደ ማለት ሰው ይድሮ ሃይማኖተኛ ያለ እግዚአብሔር የት እንደሆነ ይመስለዋል እሱ እዚህ ያለ ይመስለዋል ክርስቶስ ራስ ነው ቤተክርስቲያን አካል ነች እያንዳንዳችን አጥንትና ስጋውን እስቲ አሁንም በእናታችን አብረን ድርቅ እንበል እንመን ማለት ይሄ መጽሐፉ ሊሻ አይችልምና እኔ በር ከነብርታቴ ከነድካሜ በዚህ ቅጽበት በዚህ ሰዓት የመሲሁ ከሙታን የተነሳው የእግዚአብሔር ልጅ ያካሉ ብልት አጥንትና ስጋው ነኝ በሉ ሰይጣን የሚያረው መስማት ከቻለ አይሰማም በዚህ ሰዓት እንጂ የት እንዳላናውቅም ምክንያቱም በሁሉ ቦታ ይገኝም እሱ ይሄኔ ለስራ ሌላ ቦታ ይደዋል ግን ቢሰማ የሚያረው ይሄን ስትል ነው እንጂ ይሄ ባልገባው ሁኔታ ይሄ ሳይገባ ተሰልፈ እርርበል ጠላቴ እርርበል ጠላቴ እርርበል ጠላቴ ስትል እሱ ወይ ሄዷል ወይ ሄን ያለው ካናዳ ነው ወይ እንት ነው እንዴት እንደሚሰማ አላቅም አንድ ሁለተኛ ይጠይቃል በምን እንደው ማረው ይላል ማለት አልገብ እርርበል ትልኛ ለቀድኝ ምሮ በምን ምክንያት በምን አንዳንድ ሰው እርርበል የሚለው በቀደም የገዛውን አሪፍቃ ያሰበ ይሆን እንት
አንድ ኢንች ቴሌቪዥን ገስቶ የገባ ሰው ሊሆን ይችላል ይሄ እንደዚህ የሚለው ደስ ብሎት ርርበል ጣላቴ በዘረቱ ላንዳንድ ሰው ጣላቱ ጎረቤቱ ነውና ርርበል ድምጽ ጨምሩ ይላል ሰይጣን ቢሰማ ነው ጎረቤቱ እንደዛ አስባቹ ርርበል ጣላቴ ካል ሰይጣን አያረም ለምን አንተ 21 ኢንች ተሸክመን የገባው ሰይጣን ለወዳጆቹ ባለ 49 ኢንች እየሰጠ ነው ለው ርርበል ብለዚህ ስለ ጉሮሮ ርር ስላል አይደል ር የሚለው መረዳትን ሲያይ እንደማያገኝ ሲያቅ ፍላጻውን ሊያስገባብ እንደማይችል ሲያቅ ዝለ ዜሮ ገብተ ደክመህ ያለ ይሄው ያው ዝም ብለኩን አትረባ ቱ አንተን ብሎ ሰው እሺ ብትተው ሲል ኖ ጻድቅ ነኝ በዚህ ሰዓት I am the righteousness of God. I'm holy. I'm perfect. I'm blameless. ማለት ከቻልክ እሱን እንደ ይሄ ሰው አንተ መሲሁ የሰራው ነገር ገብቶታል ማለት ነው። በደረፈ ገመድን ሲያረዝም ሲያሳጥር ዘመን በጫው ሲጫወትበት ያልከው እንደ ወንጌል ይሄ እኮ ነው። ክርስትና እኮ ይሄ ነው እንጂ የሰውን ብቃት ለሰውየው በመስጠት ለሰውየው ማስጨብጨብ አይደለም። ብቃታችን ይላል ሁለተኛ ቆሮንቶስ 3 ቁጥር 3 4 ብቃታችን አሁን እንኳን ቆም እየሳስተም ከእግዚአብሔር እንደሆነ እንጂ ከራሳችን እንደሆነ ለማሰብ ራሱ የበቃን አይደለም እንድሶኩ ደፋር መጀመር እንዴት አሰብከው እኔ የትንሽ ጎበዝ ነኝ እኔ አው በጣም ነው መጾመው ሰው ብዙ አይጾም ጣም ጸልያለሁ ሰው ብዙ አይጸልም እኔ አሁን እዚህ ጉባኤ ከመምጣቴ በፊት 40 ቀን ነው ፋስት ያስኩት አሜን እናንተ ግን ብላችሁ ትባላላችሁ ብለህ ነው የምታበቀው ይሄ አንተ ነው የሚሆነው ማለት ነው እግዚአብሔር ሆይ እርዳ የክርስቶስ ያካሉ ምንድነው ያዙልኝና እቺን ጥቅስና ነብ ገላትያ መጽሐፍ ላይ ገላትያ መጽሐፍ ላይ እንደዚህ ይላል አደራ ክርስቶስን የሆነ ቦታ አንተ ደግሞ የሆነ የተጣለ ጅማ የሚባል አገር ላይ እንደዛ እንዳታስብ ክርስቶስ ባለበት በዚህ አንተ አለ አንተ ባለህበት በዚህ እሱ አለ እሱ ራስ ነው አንተ አካል ነህ አበቃ ያካሉ ብልት ነህ ገላትያ መጽሐፍ እንደዚህ ይላል አውጣው እስቲ ምን ይላል ቁጥር 27 ምዕራፍ 3 ቁጥር 27 እሺ ከክርስቶስ ጋር አንድ ላይ ተሆኑ ዘንድ አይለም ምን ይላ ከክርስቶስ ጋር ስንት አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ማን ለብሳችኋል ክርስቶስን ለብሳችኋል ዋው ስንት ሰው ነው ያለው አንድ ሰው ክርስቶስ ከክርስቶስ ጋር ምን ተሆኑ ዘንድ አንድ ተሆኑ ዘንድ በርሱ ውስጥ የተጠመቃችሁ የጠለቃችሁ የገባችሁ ሁሉ ማን ለብሳችኋል አሁን ስንት ሰው የኔ ያለው አንድ ሰውዬ ማን ይባላል ክርስቶስ እሱ ምንድነው ራስ ነው አካሉ ማን ነች ቤተ ክርስቲያን ነች ውስጥ ያሉት እነማን ናቸው እኛ ነን አንተ ነህ አንቺ ነሽ ስለዚህ ከክርስቶስ ጋር አንድ ላይ እንኳን አላረገንም እግዚአብሔር ከክርስቶስ ጋር ስንት አረገን አንድ አረገን ብዙ ጊዜ አውርቼላችኋለሁ በጌታ መሆን ምን ማለት ነው እከሌ በጌታ ነው እንዴ ሲባል ሙሉ ወንጌል ነው እንዴ ማለት ነው እንዴ ከሆነ ተሳስተዋል ለመሰላችሁ በጌታ የሆነ ኦርቶዶክስ ስላለ በጌታ ያልሆነም ጴንጤ ስላለ ወዳይ ጴንጤነታ ማንንም ሰው ጴንጤ ስለሆነ ድኖም አያቀም አይደለም ደንነት ጴንጤ በመሆን ሃይማኖት በመቀየር አይደለም ደንነት ዳግም በመወለድ ብቻ ደንነት በእምነት ላይ የተመሰረተ ጽድቅን በመቀበል ብቻ ሰው ሃይማኖቱን ሲቀያይር ኦርቶዶክስ ጴንጤ ቢመጣ ከጴንጤ ኦርቶዶክስ ቢገባ ከዘላለም ህይወት አንጻር ምንም ጥቅም የለውም ዘላለምን አስቦ የሚንቀሳቀሰው ማሰብ ያለበት ስለ ዳግም ልደት ብቻ ነው። አንዳንድ ሰዎች ጴንጤ እንድናርግ ነው የሚፈልጉት ኖ እኛ ከ44ቱም ከ24ቱም የለንም። ለምን ሲባል ወንጌል የ24ቱም የ44ቱም አይደለም ወንጌል እግዚአብሔር ነው። ሰው በእግዚአብሔር ልጅ ሲያምን ባለበት ቦታው ንድ ነው። ለዚህ ነው ሰዎቹ እኛ እዚህ ሆነን
የሙዚቃ መሳሪያ ዘመናዊ ቆለለን سنናለቅስ ቆለለን ኮነ ኪቦርዱን ጃሱን ምናምን ኮነ ወይኔ ያኔ ምን ይሆን ጣይ ድድንድሽ ድድንድሽ ወይኔ ወዮ ምን ይሆን ጣይ እዛ በማሲንቆ ሆኖ በማሲንቆ ሆኖ ዲያቆን እዝራ ድኛለው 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 በስራዬ ሳይሆን በጸጋው ድኛለው ድርድን እና ይሄ ድንድሽ ያለው ድኗል እንዴ? ባለማሲንቆ አልዳንም እንዴ? ስለዚህ ስለ ዘመንን ኮስ ላረግም ስላለ የመዳን ምልክት አይደለም፣ እምነት ነው የመዳን ምልክት። ሰው ጋቢ አርጎ ይድናል፣ ሰው መቋሚያውን ይዞ ይድናል። መዳን በኢየሱስ ነው። እሺ ይላል በእግዚአብሔር ነው ኢየሱስ ክርስቶስ ነው። ማርያም አታድንም። እሺ ብሎ ጋቢውን አርጎ ይቆማል። አሃዱ አብ ቅዱስ እና በእንተ እግዝእትነ የሚለው ላይ ይዘላታል። መዳን በኢየሱስ ነው። እግዚእነ ኢየሱስ ክርስቶስ እና በእንተ ማርያም ላይ ዝም ይላል። ገብቶታል ማለት ነው። አየው ለዚህ ድንዋል። በጣም እኔ ዳንኩት ኦርቶዶክስ ይያለው እንጂ ፔንቴስ ሆነ አይደል? እዛ ያለው ከነጋቤ ከነነጠላይ ከአርባ ተማሪዎች 30 ምናምኑ ዳነን፣ ዳግም ተወለድን፣ እግዚአብሔርን ልጅነት አገኘን። እሱ ጋር ነው። ማያሳፍር ሰራተኛ፣ ማያሳፍር ክርስቲያን፣ ማያሳፍር ዘማሪ፣ ማያሳፍር ጸላይ፣ ማያሳፍር ነቢይ፣ ማያሳፍር አስተማሪ። እንዴት ነው ማያሳፍር ሰው የምትሆነው ሲባል የእግዚአብሔርን ቃል rightly divide the word of truth yeah rightly divide ያረክ ምንን የእግዚአብሔርን ቃል the word of truth የመጀመሪያ መጽሐፍ ቅዱስን በአግባቡ ከፍለ እንድንረዳ የሚያረገን ክፍል የሶስት ወገኖች ትምህርት ነው። ሶስት ወገኖች የሚባሉት በብሉይ ኪዳን ሁለት ወገን ነበር፣ አሕዛብና አይሁድ። በአዲስ ኪዳን ደግሞ ከአሕዛብም ከአይሁድም ሰው በኢየሱስ አምኖ ሲወጣ ሌላ ቡድን ውስጥ ይገባል። ስንተኛ ቡድን? ሶስተኛ። ሶስት ወገኖች አሕዛብ አሉ፣ አሕዛብ ያላመኑ ናቸው። እስራኤል አሉ፣ ያላመኑ ናቸው። እስካሁን ከእስራኤል ሲያምኑ ከአሕዛብ ሲያምኑ አሕዛብ ሆኖ መቀመጥ አይቻልም፣ አይሁዳዊ መባልም አይቻልም። ወዴት ይመጣሉ? ወደዚህ የሕያው እግዚአብሔር ቤተ ክርስቲያን፣ ያመኑ አይሁድና ያመኑ አሕዛብ አንድ ላይ የሚኖሩበት የሕያው እግዚአብሔር ቤተ ክርስቲያን። ቤተ ክርስቲያን ማነች? የክርስቶስ አካል እንጂ የሆነ የሃይማኖት ስብስብ አይደለም፣ የሃይማኖት ቡድን አይደለችም። የእግዚአብሔር ልጅ የክርስቶስ አካል ነች። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ቸርች የክርስቶስ አካል የሆነ መንፈስ ቅዱስ ውስጥ ክርስቶስ በእርሱ የሚያምኑትን ይከታቸዋል። ኃጢአተኛ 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 መዳን የሚፈልግ እኔ ና ይከተዋል። ሌላ ኃጢአተኛ ኃጢአተኛ እልም ያለ ኃጢአተኛ የለም። እኔ ጋር ለሞታ ነኝ ነይ። አንተ ሰካራም ነኝ ይኸው ፊቴ ራሱ ያስታው ና መዳን ትፈልጋላ ና። እርሶስ? እኔ በሳምንት ሁለት የጾማለሁ ዞር በሉ። ሌላ እየተባለ ምን ያደርጋል? እየለቀመ ይከታል። ምን ይላል? ክርስቶስ የክርስቶስ አካል እንድንሆን እያንዳንዳችን መንፈስ ቅዱስ ውስጥ ምን ሆነናል? ጠልቀናል ወይም ተጠምቀናል። ስለዚህ ገላትያ 3 የመጨረሻዎቹ ቁጥሮች ምን ይላል? ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። በዚህ
አይሁዳይ ግሪካይ ወንድ ሴት እስኩቴስ ባሪያ ጫዋም አረማይ ብሎ ነገር የለም በቀላል ቋንቋ በክርስቶስ አካል ውስጥ አማራ ኦሮሞ ትግሬ ጉራጌ ብሎ ነገር የለም አሜን በክርስቶስ አካል ውስጥ እዛ ሰፈር የራስ ጉዳይ ቀበሌ የራስ ጉዳይ በክርስቶስ አካል ውስጥ አማራ ኦሮሞ ትግሬ ጉራጌ 87 ብሔረሰብ የሚባል የለም ይደገመዋለሁ በክርስቶስ አካል ውስጥ ምክንያቱም መሰላችሁ ሲሪየስ ነው ማውራችሁ ቸርች ማለት ይሄ አንተም በቡድን የምትተሰበሰበት ማለት አይደለም እሱ በተስካን ነው የሚባል በተስካንና ቤተክርስቲያን ላይ በሆነ ነገር ተቧርነ የተቀመጥክበት ሲሆን ቤተክርስቲያን አልከው እንጂ በተስካን ቤተክርስቲያን የክርስቶስ የአካሉ ክፍል ቆይ አሁን እያስተማርኩ ያለሁት በአማርኛ ቋንቋ ነው አይደል ግን ያማራ ፕሮግራም ነው ቋንቋ ምትግባባበት እንጂ ቡድን ምትፈጥረበት ሲሆን በረከት ሳይሆን እርግማን ይሆናል አንድ ሃይማኖት ሰው ክርስቲያኖችን ሲያሳድድ የደረሰበት ነው ሳውል የሚባለው እሱ ክርስቲያኖች ናቸው ብለ ይምን አዲስ ሃይማኖት መስሎ ሲቀጠቅጥ ከላይ ኢየሱስ መጣ በሰማይ ገለበጠው አዋረደው ከነቀሚሱ ከነጥምጥሙ መሬት ላይ ተዘረረ ሳውል ለምን ታሳደኛለህ ጌታ ሆይ አንተ እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ እረኔ ደማስቆ ያሉ ክርስቲያኖች ነው ደማስቆ ያሉ ክርስቲያኖች የሆነ ሃይማኖት ቡድን ሳይሆን የኔ ያካል ብልቶች ናቸው እኔ ነው ያሳደድካለሁ እንዴ እኔ እነሱ ነው የምታሳድዳቸው አላለም የምታሳድደኝ የናዝሬቱ ኢየሱስ ነኝ ስለዚህ አሁን የሞግያውን ብረት ብትቃወም ይብስብሃል አንተ ጥሩ አይመጣ ይሮጥክ ያለው በግንባር ከሰላ ነገር ሹልክ ሆነ ነገር ጋር ለመዋጋት አያዋጣህም ተመለሳል ከዛሽ ቀን ጀምሮ ሰውየው ጥምጥሙን አወለቀ ቀሚሱን አወለቀ ወንጌል ተቀበለኛው ከዛ በኋላ ነው ጳውሎስ ቤተክርስቲያን የክርስቶስ አካል ናችሁ ያንዳንዳችሁ ብልት ናችሁ ብሎ ጴጥሮስ አልጻፈም ጳውሎስ ነው የጻፈው ምክንያቱም እሱም ያቀው የሃይማኖት ቡድን መስሎት ነበርም ያሳደደው ይሄ መገለጥ ከመጣለት በኋላ አንድን ክርስቲያን መንካት ላይ ያለውን ራስ እንደሚያስብለው ራሱ ደርሶበት ስለያየ ሰማይ ሲሄድ ደግሞ እያንዳንዱን እሱ መሬት ላይ የሚሰብካቸውን ክርስቲያኖች እዛ ስለያየ እንዴ ሁሉም እዚ እኚህ ጋር ሽንትን አይደሉ እንዴ እጅንትን አይደለ በእግዚአብሔር ቀኝ ተቀምጠዋል ገብቷል ከዛ ራእይ ሲመለሱ ደግሞ ሰዎቹ ቸርች ውስጥ በቡድን እየተጣሉ እየተከሳከሱ ባሽሙር እግዚአብሔር ሆይ አንዳንዶች አሉ ይያሉ ባሽሙር ይጣዛጣዛሉ ላይ ግን ሲያቸው በእግዚአብሔር ቀኝ ቆጭ ብለዋ ስለዚህ ይሄ ቡድን ግራም ያጋባ አካል ነው ይሄ ቡድን ታች በድካም ላይ ፐርፌክት ሆኖ የሚኖር ቡድን ይሄ ቡድን ታች በብዙ ግድፈት ውስጥ በብዙ ግራ መጋባት ውስጥ ያለ ነው ላይ ያለ ምንም ግራ መጋባት ተዘለሎ የተቀመጠ ህዝብ ይሄ ህዝብ ማለት ነው እ ስለዚህ ክርስቲያን ቤተክርስቲያን ማለት እጭ እንጂ ዝም ብሎ ማንንም መጥቶ የሰራዊት ጌታ እግዚአብሔር እንዲላል ደመሰሳለው ፈጃለው የሚለው ዝም ብሎ ይሆነ ስብስብ አይደለም አይባል ዝም የምን የቀበሌ ስብሰባ ላይ የትምርት ስብሰባ ላይ የድርጅት ስብሰባ ላይ ፈጃለ ይባላል ታዲያ እንዴት ነው እኛን የምትሉን ማለት አንዳንድ ጊዜ ግርመኛል ሰው አለቀን አለቀን የእግዚአብሔር መላእክት ይታዩኛል እየገቡ ነው ሳይፍ ይዘዋል ኦ ዛሬ ዛሬ የሚተርፈሰው ያለ አይመስለኝም አይታቸዋል ቪዲዮ አይታቸዋል ቪዲዮ አይታቸዋል መጽሐፍ ቅዱስ ላይ የእግዚአብሔር መላእክት የዳኑትን ነፍሳት የሚያግዙ ማገዝ ማለት እኮ ይደክማል ማለት ስለሚደክም ነው የሚያግዙ እንጂ ብርቱ ከሆኑ ካይላም የሚያግዙና የሚያገለግሉ መናፍስት ናቸው ነው የሚለው እንጂ የሚገላግሉና የሚያግዙ ነው የሚለው ያጋዙ የሚያወጡ ነው የሚያግዙ ይጣብቃል አይላላ እኔ አሳዘነኝ ምን ታቃለ ትልልቅ ሰዎች እሱ ቪሲዲ ላይታል ወንበር ስር ገብተው ወንበር ትልልቅ ዋይ ዋይ አንዳንዱ ጭንቅላቱን ይዟል ለምን ልጁ ሰይፍ ሰይፍ ይታይ ኦኬ መላእክት አይሲስ አይደሉ ሲጀምር ገብቷል መላእክትና አይሲስ
መለየት አለባችሁ። እንዴ ብሎ ወንበር ስል እኔ ልጁን አደነኩት። ህፃን ነው ያስለቅዛል። ትልቅ ሰው ዋይ ዋይ ነው ለስህተት አሰራር አሳልፎ ሰጣቸው ማለት ለስህተት አሰራር። በብዙ ቦታ የምናየው ነገር ቤተክርስቲያን አደጋ ላይ እንደሆነች ለስህተት አሰራር ተላልፎ የሚሰጡ ነገሮች አሉ። ካልኝ ወደ ወለ